100% ችያለሁ አይደለም ግን የታሰነ ስራ የስራ ኮንፊደንስ አለኝ እችላለሁ ብዬ አስባለሁ የሰው ልጅ ስለሆንክ ያው ማለትም ቻሌንጅ ይፈልጋል ማለትም መቀየር ትፈልጋለህ ከዚህ በኋላ የተወሰነ አመትም ቢሆን ወይም ደግሞ አመትም ወርም ሊሆን ይችላል ሰራለሁ ከዛ በኋላ ደግሞ ያው ራሴንም ከፋሚሊዎችም አንድ አንድ ነገር ጠይቄ ሌላ ነገር ለመስራት ሞክራለሁ ማለት ነው